እሺ አሁን ቀጥለን የምናየው ደግሞ ስለ ስትሪንግ ነው። ስትሪንግን ከዚህ በፊትም የተወሰነ አይተነው ነበር። በሲንግል ኮቴሽን ኦር በደብል ኮቴሽን የሚቀመጡ የትኞቹም የካራክተር ስብስቦች ስትሪንግ ብለን እንጠራቸዋለን። ስለ ስትሪንግ ከማውራታችን በፊት ስለ ዳታ ታይፖች እንዲህ ዳታ ታይፕ የምንለው ምን አሉ? ኢንቲጀር የምንለው አለ፣ ፍሎት፣ ቡሊያን፣ እንደገና ደግሞ ስትሪንግ አለ። ከዚህ ቀጥሎ የምናያቸው ደግሞ ሌሎች አሉ፣ እነ ሊስት፣ ተፕል፣ ዲክሽነሪ የመሳሰሉት ማለት ነው። ስለሆነም ስትሪንግ ማለት ከዳታ ታይፖቹ አንዱ ነው። ዛሬ ስለሱና የሱ ጋር የተያያዙ ፈንክሽኖች፣ ሜተዶች እነሱን ጨምረን እናያለን። ስትሪንግ የምንለው ያው እዚህ ጋር ዲፊኒሽን እንደምታዩት በሲንግል ኮቴሽን ኦር በደብል ኮቴሽን ውስጥ የሚቀመጥ የትኛውም የካራክተር ስብስብ ምን ብለን እንጠራዋለን? ስትሪንግ ብለን እንጠራዋለን ማለት ነው። አሁን እዚህ ጋር የምታዩት var1 የሚለውን ይሄን ቫሪያብል ይዩት። ሄሎ ወርልድ ዋን ሄሎ ወርልድ የሚለውን እንደምታዩት በሲንግል ኮቴሽን የተጻፈው በሲንግል ኮቴሽን የተጻፈው ውስጡ የትኞቹንም አልፋቤት ሊሆን ይችላል፣ ቁጥር ሊሆን ይችላል፣ ወይም ደግሞ ፓንክቹዌሽን የትኞቹ ሲምቦሎችን ሊይዝ ይችላል። የእነሱ ስብስብ በሲንግል ኮቴሽን ወይ በደብል ኮቴሽን ከተቀመጠ ምን እንለዋለን ማለት ነው? ስትሪንግ ብለን እንጠራዋለን። ሁለተኛው ኤግዛምፕል ላይ ደግሞ በደብል ኮቴሽን የተቀመጠው በሲንግል ይሁን በደብል በፓይተን ላይ ምንም ልዩነት የለም። ሁለቱም እንደ ስትሪንግ ነው የሚታየው ማለት ነው። እሺ እና እዚህ ውስጥ ያሉትን የስትሪንጎችን የካራክተሮችን ስብስብ እንዴት ነው የምንለያቸው ከተባለ ኢንዴክስ የሚባል ነገር ይመጣል። ቅድሚያ ግን እስቲ ሌንግዝ የሚል ፈንክሽን አለ፣ ስለነሱ ፕሪንት ሌን ኦፍ var1 ሌን የሚለው ፈንክሽን ለስትሪንጎች አይደለም ለሌሎችም ነገሮች እንጠቀማለን። ሌን የሚለው ምንድነው? var1 ስንት ኤሌመንቶች እንዳሉት ነው የሚነግረን፣ የኤሌመንቱን ብዛት ማለት ነው። ሌንግዙን ባጭሩ የስትሪንጉን ሌንግዝ ነው የሚነግረን። እስቲ እዚህ ጋር የምታዩትን ይሄኛው ሄሎ ወርልድ የሚለውን እስቲ ምን ያህል ካራክተር አለው? ካራክተር ስትቆጥሩ አልፋቤት ሊሆን ይችላል፣ ቁጥር ሊሆን ይችላል፣ ስፔስም እንደ አንድ ካራክተር ነው የሚታየው። የትኞቹም ፓንክቹዌሽኖች አጠቃላይ ሲቆጠራቸው ሄሎ የሚለው ብቻ 5 አለው፣ ስፔሷ 6፣ ወርልድ የሚለው 5 አለ 11፣ መጨረሻ ላይ ደግሞ ይሄ የምታዩት ማለት ነው ኤክስክላሜሽን ማርክ አጠቃላይ ስንት ሆነ ማለት ነው? 12 ይሆናል ማለት ነው። ሶ ይሄንን ፕሪንት ብትሉት የዚህ ሌንግዝ ስንት ነው የሚሰጠን? 12 ነው የሚሰጠን። ሌንግዝ የሚለው ጥቅሙ ስንት ካራክተሮች ወይም ስንት ኤሌመንቶች እንዳሉት ነው። የታችኛውንም እንደዛው መስራት ትችላላችሁ። ፓይተን ፕሮግራሚንግ የሚለውን ምን ያህል ካራክተር እንዳለው ለማወቅ ከፈለጋችሁ ሌን የምትል ፈንክሽን አለች፣ እሷን ተጠቅማችሁ ሌንግዙን ማወቅ ትችላላችሁ። እሺ አሁን var1 ላይ 12 ካራክተሮች እንዳሉ አይተናል። አንዱን ካራክተር ከሌላው ካራክተር በምንድን ነው የምንለየው ከተባለ የምንለይበት ኢንዴክስ የሚባል ነገር ይመጣል። ኢንዴክስ ማለት በዚህ በስኩዌር ብራኬት ውስጥ እንጠቀም። አሁን እዚህ ጋር መተን var1 ብለን 5 ካልነው አምስተኛ ኤሌመንት ማን ነው? አምስተኛ ኢንዴክስ ላይ ያለውን ኤሌመንት እሱን ነው ሪተርን የሚያደርግልን ማለት ነው። ኢንዴክስ ሁለት አይነት ኢንዴክስ ነው ያለው። አንደኛ ኢንዴክስ የምንለው ከ0 እስከ n-1 ድረስ ነው ያለው። ከ0 ጀምሮ እስከ n ማለት ያው ሌንግዙ ማለት ነው፣ የካራክተሮቹ ብዛት ነው። ይሄም ከየት ወዴት ነው? ከግራ ወደ ቀኝ ማለት ነው፣ ሌፍት ቱ ራይት ነው ይሄ። ሁለተኛው ደግሞ ከኋላ ወደፊት የሚመጣበት ነው፣ ከ-1 እስከ -n ድረስ ማለት ነው። ይሄ ደግሞ ከራይት ቱ ሌፍት ማለት ነው። ሁለቱንም መጠቀም ይቻላል። እዚህ ጋር የምታዩት የኢንዴክስ ታይፕ ከ0 እስከ n-1 አለ፣ ከግራ ወደ ቀኝ፣ እንደገና ከኔጌቲቭ 1 ጀምሮ እስከ ኔጌቲቭ n ድረስ ከቀኝ ወደ ግራ ማለት ነው። ሁለቱንም መጠቀም ትችላላችሁ። ከግራ ወደ ቀኝ ከሆነ ከ0 ነው የምትጀምሩት፣ ከቀኝ ወደ ግራ ከሆነ ከ-1 ነው የምትጀምሩት ማለት ነው። አሁን እዚህ ጋር ፕሪንት var1 at ኢንዴክስ 0 ኢንዴክስ 0 ካልን የሚያወጣልኝ ማለት ነው የመጀመሪያው 0 ላይ ያለችው ኤች ነች ማለት ነው። አት 0 ካላችሁት ኤች ነው የሚወጣላችሁ። ቀጥለን ደግሞ ፕሪንት var1 ኦፍ 5 ብትሉትስ አምስተኛ ላይ ያለው ማን ነው? ይሄን ከ0 ነው የሚጀምሩት። 0 1 2 እያላችሁ አምስተኛ ላይ ያለው የምታዩት ማን ነው? ስፔስ ነው ማለት ነው። ስለሆነ የሚወጣልን ማን ነው? ስፔስ ነው የሚወጣላችሁ። ፕሪንት var1 at -3 ብንለው ኔጌቲቭ ከሆነ ሁሌም ከኋላ ነው የሚጀምሩት። መጨረሻ ላይ ያለችው -1 ነች። -2 -3 እያላችሁ ወደ ኋላ ነው የምትመጡት ማለት ነው። ስለ -3 ላይ የምታገኙት ማን ነው? ኤልን ነው የምታገኙት። እስቲ እዚህ ነው አውትፑቱን። እዚህ አውትፑቱ ምን ሆነ? ኢንዴክስ 0 ላይ ያለው ኤች ነው፣ እዚህ ጋር ይታያችኋል። ኢንዴክስ 5 ላይ ያለው ስፔስ ነው። ያው ስፔስ ምንም ሲወጣ ዲስፕሌይ ሲሆን ምንም ነገር ስለማይዝ ያው ባዶን ነው የሚቀመጠው። አት -3 ላይ ከሆነ ደግሞ ኤል ነው ማለት ነው። ኤላችሁን ያው እዚህ ጋር የምታዩት ይችላል። ከኋላ ጀምራችሁ ከ-1 ጀምራችሁ ከቀኝ ወደ ግራ የምትመጡበት ከሆነ ኔጌቲቭ ኢንዴክስ ነው ማለት ነው። ስለሆነም የትኛውንም ካራክተሮች አንዱን ከሌላው ለመለየት የምትጠቀሙበት ሜተር ምንድነው? ኢንዴክሲንግ ነው የምንጠቀመው። ኢንዴክሲንግ ሁለት አይነት አለ ብያችኋለሁ። ምንና ምን? አንደኛው ፖዚቲቭ፣ ሁለተኛው ኔጌቲቭ። ፖዚቲቭ ከሆነ ከየት ነው የምንመጣው? ከ0 ጀምረን እስከ n-1 n ማለት የሌንግዙ ማለት ነው። እስከ n-1 ነው የምንመጣው ከግራ ወደ ቀኝ። ከቀኝ ወደ ግራ ደግሞ ወደ ኋላ የምንመጣበት ከሆነ ኔጌቲቭ ኢንዴክሲንግ ነው። ከኔጌቲቭ 1 ጀምሮ እስከ ኔጌቲቭ n ድረስ የምትጠቀሙበት ነው።
ከኢንዴክስ ውጭስ ብታዙት ምን ይሆናል? አሁን ፕሪንት var of 15ኛ ኢንዴክስ ላይ ያለው ማን ነው ብትባሉ እንደምናየው ሌንግዙ ስንት ነው? 12 ነው። ከ0 እስከ 11 ብቻ ነው ሊኖረው የሚችለው። 11 በላይ ከሆነ ምን እንደሚፈጠረው ኢረር ነው የሚፈጠረው። var is not defined። እሺ ምን እንደሚለኝ እዚህ ጋር string index out of range። string index out of range ማለት ከሬንጁ በላይ ነው የሰጠነው ማለት ነው። ሬንጃችን ከ0 እስከ 11 ነው። ከዛ በላይ የምትሰጡት ከሆነ ምንድነው ኢረር ነው የሚፈጠረው ማለት ነው። ስለሆነም ኢንዴክሳችሁ ከስንት እስከ ስንት እንደሆነ ባውንደሪን መገደብ አለባችሁ። በዛ ባውንደሪ ብቻ ነው ካራክተሮችን ልታገኙ የምትችሉት ማለት ነው። ይሄ ምን ይባላል? ኢንዴክስ ይባላል። ኢንዴክስ ከተባለ አንድ ካራክተር ብቻ ለማግኘት ነው። እሺ ከአንድ በላይ ካራክተር ለማግኘትስ የካራክተሮች ስብስብ ማለት ነው ሰብስትሪንግ ይባላል። እሱን ለማግኘት ደግሞ የምንጠቀምበት ምንድነው? ይሄንን ነው የምንጠቀመው። የቅድሙ ኢንዴክስ ከሆነ አንድ ቫልዩ ብቻ ነው የምንሰጠው። አሁን እንዲህ ከሆነ እዚህ ጋር እንደምታዩት ማለት ነው ስላይስ ይባላል። ይሄ ስላይስ የምንለው ምንድነው? ከስትሪንግ ውስጥ የተወሰነ ፓርቲሽኑን ብቻ የምንወስድበት ማለት ነው። ሰብስትሪንግ ክሬት የምናደርግበት ስላይስ ይባላል። ኢንዴክሲንግ ከሆነ አንድ ካራክተር ብቻ ነው በአንዴ መውሰድ የምትችሉት። በሰጣችሁት ኢንዴክስ ላይ ያለውን ካራክተር ነው ሪተርን የሚያደርግላችሁ። ስላይስ ከተባለ ግን ከአንድ ካራክተር በላይ ብዙ ካራክተሮችን አንድ ላይ ሰብስትሪንግ ለማድረግ ከፈለጋችሁ ስላይስ የሚለውን ነው የምንጠቀመው። ስላይስን ለመጠቀም ከኢንዴክስ የሚለየው ምኑ ላይ ነው? ሁለት ኢንዴክስ ቫልዩዎችን ነው የምትሰጡት። የሁለቱ ኢንዴክስ ቫልዩ የምትለዩበት ደግሞ በሁለት ነጥብ ማለት ነው። ሁለት ነጥብ አድርጋችሁ በግራና በቀኝ። ይሄ ምን ማለት ነው? ከኢንዴክስ ኤ እስከ ኢንዴክስ ቢ ድረስ ማለት ነው። ከኢንዴክስ ኤ አሁን ኤግዛምፕል እንየው። var 1 ከ5 እስከ 8 ካላችሁት ምን እንደሚሆነው ከኢንዴክስ 5 እስከ ኢንዴክስ 8 ድረስ ማለት ነው። ከኢንዴክስ 5 እስከ ኢንዴክስ 8 ግን ኢንዴክስ 8ን አያጠቃልልም። ሁሌም ላስት ላይ ያለውን ኢንክሉድ አያደርገውም ማለት ነው። መጀመሪያ ያለውን ኢንክሉድ ነው፣ የመጨረሻ ደግሞ ኤክስክሉድ ነው። ስለሆነ ከኢንዴክስ 5 እስከ ኢንዴክስ 8 ድረስ ያለውን የሚወጣልን። እስቲ በአሁኑ ኤግዛምፕላችን ምን እንደሚወጣ እንየው። ፕሪንት var 1 ከ5 እስከ 8 አምስተኛ ኢንዴክስ ላይ ከvar 2 ላይ እናድርገው። var 2 ላይ አምስተኛ ኢንዴክስ ማን ነው? አምስተኛ ኢንዴክስ ላይ ያለው ኤን ነው። ከኤን ጀምሮ እስከ 8ኛ ኢንዴክስ ድረስ ያለው ነው የሚያወጣላችሁ ማለት ነው። ኤን ስፔስ እና ፒ ማለት ነው። ኤን ኢንዴክስ 5 ነው። ኢንዴክስ 6 ኢንዴክስ 7 ኢንዴክስ 8 አይወጣም ብያቸዋለሁ። ምክንያቱም የላስቱን ኤሌመንት ኢንክሉድ አያደርገውም። ከሱ ውጭ ያሉትን ነው ለማውጣት የሚችሉት ማለት ነው። ስለሆነ ይሄ ምን ይባላል? ስላይስ ይባላል ማለት ነው። በሌላ ኤግዛምፕል እዚሁ ላይ var 2 ከ1 እስከ 8 ከ1 እስከ 8 ካላችሁት ኢንዴክስ 1 ጀምሮ እስከ ኢንዴክስ 8 ድረስ ያለው ነው የሚያወጣላችሁ። እዚህ ጋር ያው ከዋይ ጀምሮ ነው ፒ የምትለው አትወጣም፣ ምክንያቱም እሷ ኢንዴክስ 0 ላይ ነው ያለችው። ከኢንዴክስ 1 ጀምሮ እስከ ኢንዴክስ 8 ኢንዴክስ 8ን ሳያጠቃልል ማለት ነው። ስለሆነ ከኢንዴክስ 1 እስከ ኢንዴክስ 8 ድረስ የሚያወጣልኝ። እሺ ተቃራኒ ቢሆንስ ምን እንደሚወጣላችሁ? ፕሪንት var 2 ከ8 እስከ 1 ብትሉት ከ8 እስከ 1 ካላችሁት ምንም አይታውት ቦታ አታገኙም። ምክንያቱም ከ8 ያው ይሄ ይወጣላችሁ ከ1 እስከ 8 የሚለው ነው። ከ8 እስከ 1 ብትሉት ምንም አይታውት ቦታ የለው። ለምንድነው ካላችሁ ሁሌም እቺ ምንድነች? የመጀመሪያዋ ኤሌመንት መነሻችሁን ነው የምትነግራችሁ። እቺኛው ኤሌመንት ደግሞ መድረሻችሁን ማለት ነው። ሶ ኢንዴክስ 8 ያለው የቱ ጋር ነው? ኢንዴክስ 8ታችን ያለችው እዚህ አር ነች። ከዚህ አር ጀምራችሁ ነው ወዴት ነው የምንሄደው? ሁሌም ወደ ቀኝ በኩል ነው የምንሄደው ማለት ነው። ኢንዴክስ 1 ያለው ስኬት ነው። ኢንዴክስ 1 ያለው ደግሞ ኬት በኩል ነው? እዚህ ጋር ነው ያለው፣ ወደ ኋላ ነው ያለው። ስለሆነ ሁሌም የቱ ማነስ አለበት? በግራ በኩል ያለው ከቀኝ በኩል ካለው ካላነሰ ባዶ ስትሪንግ ነው የምታገኙት ማለት ነው። አሁን ይሄን እስቲ እናጥፋውና ምን እንደሚሰጠን ነው። እዚህ ጋር እንደምታዩት ምንም አይነት ቫልዩ ይወጣልን አይደለም። ምክንያቱም ምንም አይነት ከ8 እስከ 1 ማለት ኦፖዚት ሳይድ ናቸው። 8 በራይት ነው ያለው፣ 1 በሌፍት ነው ያለው። ስለዚህ ይሄን ለማወቅ በቀላሉ የምትረዱት ነገር ምንድነው? ሁሌም በግራ በኩል ያለው ኢንዴክስ ማለትም ይሄ ኤሌመንት ከዚህ ኤሌመንት በየት በኩል መሆን አለበት? በሌፍት በኩል መሆን አለበት። በሌፍት በኩል ካልሆነ እንደሚሆነው ባዶ ስትሪንግ ነው የሚሰጣችሁ ማለት ነው፣ ምንም አይነት የሌለው። እሺ ይሄንን እስቲ በኔጌቲቭ ኢንዴክሶች እንጠቀሙ። var 2 ከኔጌቲቭ 8 እስከ ኔጌቲቭ 1 ኔጌቲቭ 8 ላይ ያለው ማን ነው? ኔጌቲቭ 8 ማለት ከኋላ ጀምረን ስንቆጥር ማለት ነው። ከኋላ ጀምረን ስንቆጥር ጂ ነው የሚሆንልን። ጂ ስንት ነው? ኔጌቲቭ 8 ላይ ነው ያለው። ከጂ ጀምረን ኔጌቲቭ 1 ላይ ያለው ደግሞ ማን ነው? ኔጌቲቭ 1 ያለው ደግሞ ይሄኛው ጂ ነው። ስለሆነ ካየነው የመጀመሪያው ኢንዴክስ ከሁለተኛው ኢንዴክስ በሌፍት በኩል ስላለ እዚህ ጋር ቫልዩ ይኖረኛል ማለት ነው። ስለዚህ አውትፑት ምን ይሆናል? የዚህ አውትፑት እንደምታዩት ግራሚ ነው የሚለው ማለት ነው። የመጨረሻውን ጂ ሳይጨምር ማለት ነው። ከኢንዴክስ 8 ኔጌቲቭ 8 ጀምሮ እስከዚህ ይመጣል። የላስቷን ኤሌመንት ግን አይጨምራትም። ስለሆነ ይሄ ስላይስ የሚባለው ባጭሩም እንደሚሰራላችሁ
ሁለት ኢንዴክስ ሰጣችሁት በሁለቱ ኢንዴክስ መካከል ያሉትን ሲኩዌንስ የሆኑ ካራክተሮችን ሰብስባችሁ አንድ ላይ የምታስቀምጡበት ምን ይባላል? ስላይስ ይባላል። እዚህ ጋር ማወቅ ያለባችሁ አንድ ነገር ነው። የመጀመሪያው ሁሌም በሌፍት በኩል ያለውን ኢንክሉድ ያደርጋል፣ በራይት በኩል ያለው ኤክስክሉድ ነው የሚደረገው። ሁለተኛ በሌፍት በኩል ያለው ኤሌመንት በራይት በኩል ካለው ኤሌመንት ምን መሆን አለበት? ቀድሞ የተገኘ መሆን አለበት። አሁን እንዳልነው ማለት ነው። 8 እና 1 ከሆነ ተቃራኒ ስለሚሆን አይቻልም። 8 የነበረው በቀኝ ነው፣ አንድ ደግሞ በግራ በኩል ነው የነበረው ማለት ነው። ስለዚህ እንደዚህ አይነት ነገሮችን ስላይስ ብለን እንጠራለን። ስላይስ ሌሎች ታይፖችም አሉት። ይሄ የመጀመሪያው ነው። እንዲህ ተብሎ ልትጠቀሙ ትችላላችሁ። 3 ብላችሁ ሁለተኛው ኢንዴክስ አልሰጣችሁትም። ሁለተኛው ኢንዴክስ ካልሰጣችሁት ምን ማለት ነው? የመጨረሻው ነው እስከ ላስት ድረስ ነው የሚያወጣው ማለት ነው። ከሶስተኛ ኢንዴክስ ጀምሮ እስከ ላስት ድረስ ምንም ካልሰጠው ባይ ዲፎልት የመጨረሻውን ነው የሚይዝላችሁ። እዚህ ጋር እንደምታዩት የመጨረሻው ማለት ነው። መጨረሻው እስከ ፕሮግራሚንግ እስከሚለው ድረስ ወጥቷል። ከሶስተኛው ኢንዴክስ እስከ መጨረሻኛው ኢንዴክስ ድረስ ማለት ነው። እዚህ ጋር ሶስተኛው መነሻውን ነው የምትሰጡት። መጨረሻው ካልሰጣችሁት እስከ ላስት ድረስ ነው የምታወጡት። አሁንም ደግሞ መጀመሪያውን ላሰጡት ትችላላችሁ፣ መጨረሻውን ብቻ። እንዲህ ካላችሁትስ መነሻው ስላልተሰጠው ከመጀመሪያው ጀምሮ ነው ፓይተን ከፒ ጀምሮ ነው የሚያወጣላችሁ ማለት ነው። መጨረሻው ግን 8 ብላችሁታል። 8ን ኢንክሉድ አያደርግም፣ ኤክስክሉድ ነው የሚያደርገው። እሱን ሳያጠቃልል ከመነሻው እስከ 8ኛው ኢንዴክስ ድረስ ያለውን አውትፑት ታወጣላችሁ። ፓይተን ከሚለው ጀምሮ እስከ 8ኛው ኢንዴክስ 8ኛውን ሳያጠቃልል። የመጨረሻው ታይፕ ደግሞ ሁለቱም ኢኒሻሉም ፋይናሉም ካልሰጣችሁ ማለት ነው። እዚህ ላይ ከሆነ ደግሞ መነሻውም መድረሻውም አልተሰጣችሁ በሂሳብ ምን እንደሚሆነው ከመነሻው እስከ መጨረሻው። ይሄ ማለት ቫርቱ ማለት ሙሉ በሙሉ ነው የሚያወጣላችሁ። ሁሉንም ስትሪንግ ለማውጣት ከፈለጋችሁ ይሄን ነው የምትጠቀሙት። ይሄን ተጠቀማችሁ ማለት ምንም ሳያስቀር ከመነሻው እስከ መጨረሻው ድረስ ያለውን ያወጣላችኋል ማለት ነው። እነዚህ ስላይስ እና ኢንዴክሲንግ ለስትሪንግ ብቻ አይደለም የምንጠቀመው፣ ሊስት እና ታፕልም ላይ እንጠቀመዋለን። ኮንሰፕታቸው ተመሳሳይ ነው። እዚህ ጋር ግልጽ ከሆኑላችሁ እዛ ቦታ ላይ በደንብ መጠቀም ትችላላችሁ። ሌሎች ኦፕሬሽኖች አሉ እዚህ ጋር የምናያቸው። እስቲ ስትሪንግ ኦፕሬሽኖች አንደኛ ፕላስ የሚለው ከዚህ በፊት እንዳየነው ፕላስ ማለት ኮንካትኔት ማድረግ ማለት ነው። ሁለት ስትሪንጎችን አንድ ላይ ደምራችሁ ኮንካትኔት። እዚህ ጋር ኤግዛምፕል እንደምታዩት ኤ ሄሎ ነው፣ ቢ ደግሞ ፓይተን ነው የሚለው ስለሆነ ሄሎ እና ፓይተን ኮንካትኔት ስታደርጉት ሄሎ ፓይተን የሚለውን ይሰጣችኋል። ይሄ ደግሞ ማባዛት የምትባለው ሪፒቲሽን ነች። አንድ ስትሪንግን ከሆነ ኢንቲጀር ጋር የምታባዙት ከሆነ ምን ያደርግላችኋል? ያንን ሪፒት ያደርገዋል ማለት ነው። አሁን ኤ ታይምስ 2 ከተባለ ኤ ማለት ሄሎ የሚለውን ነው የያዘልን። ሄሎ ሄሎ ብሎ ሁለት ጊዜ ነው የሚያወጣላችሁ። እዚህ ጋር ያየነው ኢንዴክሲንግ እና ስላይሲንግ አሁን ያየነው ነው። ይህችኛው ምንድናት? አንድ ቫልዩ ለመስጠት ማለት ነው። አንድ ኢንዴክስ ይሄን ኢንዴክስ ተጠቅመን አንድ ቫልዩ ብቻ ለመስጠት ኢንዴክሲንግ እንጠቀማለን። ይሄኛው ደግሞ ሬንጅ ስላይስ ይባላል አሁን ያልነው ማለት ነው። በኢኒሻል እና ፋይናል ሁለት የኢንዴክስ ቫልዩዎችን ሰጥተነው እስከዛ ድረስ ያለውን የሚሰጠን ኢን የምትባለው ኦፕሬተር አለች። ኢን የምትባለው የተሰጠን ካራክተር እዛው ስትሪንግ ውስጥ መኖር አለመኖሩን ቼክ ለማድረግ ነው። ኖቲንግ ከሆነ ደግሞ በተቃራኒ ማለት ነው። ቀላል ኤግዛምፕል እንምጣ እስቲ። እዚህ ጋር መተን ፕሪንት ፒ ኢን ቫርቱ ፒ የሚለው ቫርቱ ውስጥ አለ ወይስ የለም የሚለውን ነው። እስቲ እንየው። ትሩ ወይ ፎልስ ነው የሚሰጠኝ። እዚህ ጋር ፎልስ ነው እያለኝ ያለው። ለምን ካላችሁ ስሞል ፒ እዚህ ውስጥ የለም። እዚህ ጋር ያሉት ፒዎች ካፒታል ፒ ናቸው እንጂ ስሞል ፒ አይደሉም። ካፒታል ፒ ብትሉት ግን ትሩ ነው የሚሆንላችሁ ማለት ነው። ካፒታል ፒ እዛ ውስጥ አለ። በሂሳብ ምን ሪተርን የሚያደርግልኝ ትሩ ነው ማለት ነው። የመጀመሪያ ፎልስ ነው፣ ሁለተኛው ትሩ ነው። እሺ ፒዋይቲ ብንለስ ፒዋይቲ የሚባል አለ የለም? ፒዋይቲ የሚባል አለ፣ ምክንያቱም መጀመሪያ ላይ የምታዩት ማለት ነው። ፒዋይቲ የሚባል እዚህ ጋር አለ። ስለዚህ ይሄ ምን ሆነ? ትሩ ይሆንላችኋል ማለት ነው። ኖት የሚለው ደግሞ የለም የሚለው ነው። አሁን ይሄን እዩት። ፕሪንት ኖት ፕሪንት ፒ ኖት ኢን ቫርቱ ይሄ ትሩ ነው። ፒ የሚባል እዛ ውስጥ የለም እያለኝ ነው። ፒ የሚባል ቫርቱ ውስጥ ኖት ኢን የምትለዋ የለም ነው፣ ኖት ሜምበርሺፕ ነው። ኢን የሚለው ደግሞ አለ የሚለውን ነው የሚያይላችሁ ማለት ነው። ስለሆነ ይሄ ስትሪንግ ሜምበርሺፕ ስትሪንጉ ወይም ይሄ የተሰጣችሁ ሰብስትሪንግ እዛ ስትሪንግ ውስጥ መኖር አለመኖሩን ቼክ የምታደርጉባቸው ሁለት ኪወርዶች ናቸው፣ ኢን እና ኖት ኢን። ሁለቱን ተጠቅመን አንድ ስትሪንግ ወይም ሰብስትሪንግ መኖር አለመኖሩን ቼክ ለማድረግ እንጠቀማለን ማለት ነው። ከሱ በመቀጠል እዚህ ጋር የምታያቸው የስትሪንግ ሜተሮች አሉት። ሜተር ወይም ፈንክሽን የሚለው ተመሳሳይ ነው፣ ልዩነታቸውን ወደፊት እናያለን። ካፒታላይዝ የሚለው ምን እንደሚያደርግልን የተሰጠንን ስትሪንግ ካፒታላይዝ ያደርገዋል ማለት ነው። ካፒታላይዝ ማለት የመጀመሪያውን ፊደል ብቻ ካፒታል አድርጎ ሌሎችን ስሞል ያደርጋቸዋል። ካውንት የሚልም ፈንክሽን አለን። ካውንት የሚለው ፈንክሽን ደግሞ ምንድን ጥቅሙ? አንድን ስትሪንግ ምን ያህል ጊዜ እንዳለ ቆጥሮ የሚሰጣችሁ። እስቲ ይሄንን እዚሁ ጋር አብረን እየሰራን እንሂድ። እሺ አሁን በመቀጠል ደግሞ እዚህ ጋር የምናያቸው ምንድነው?
የስትሪንግ ሜተዶች ወይም ፈንክሽኖችን ነው። እዚህ ጋር የምታቸው ሁለት ስትሪንጎች አሉ። var የሚለው ሄሎ ወርልድን ይዟል። s የሚለው ደግሞ ሃፒ የሚለውን ስትሪንግ ነው ያዘላችሁ። ፕሪንት ማክስ የሚለው ምንድነው? ከተሰጣችሁ ስትሪንግ ውስጥ ማክሲመም የሆነውን ካራክተር ማለት ነው። ያው ከካራክተሮች አወዳድራችሁ ነው የምታወጡት። እዚህ ጋር ሃፒ የሚለው ስንት ካራክተር ነው ያለው? አጠቃላይ 5 ካራክተሮች አሉት። የዚህ ሌንግዙ 5 ነው። ከአምስቱ ካራክተር ማክሲመም ዋን ነው። እንደምታዩት ያው ዋይ ነው ማክሲመም የሚሆነው ማለት ነው። ሁሉም ካፒታል ስለሆኑ ካፒታል ከሆነ ያው አልፋቤት ነው የምንወስዳቸው። ስሞል እና ካፒታል ግን አንድ ላይ ከመጣ ስሞል ሌተር ሁሌም ከካፒታል ሌተር ይበልጣል። ስሞል ሌተር ከካፒታል ሌተር ይበልጣል ማለት ነው። ሚን ኦፍ ኤስ ካልነውስ ሚኒመሙን ያወጣልናል። ከተሰጠን ሚኒመም ዋን ነው ኤ ነች ማለት ነው። ዲስፕሌይ የምትሆንልን ኤ ነች። var ዶት ካውንት ካውንት የምትለው ፈንክሽን ምንድነው ጥቅሟ? ይሄ የሰጣችሁትን ካራክተር ወይም ሰብስትሪንግ እዛ ውስጥ ምን ያህል ጊዜ ተደጋግሞ እንደመጣ ካውንት ነው የሚያደርግላችሁ። አሁን ሄሎ ወርልድ የሚለው ላይ ኦ ስንት ጊዜ ነው ያለው? ኦ ስንት ያለ? 2 ጊዜ ያለ ማለት ነው። ስለዚህ የዚህ አውትፑቱ 2 ነው። ፋይንድ የሚለውስ ምንድነው? ፋይንድ ማለት የሰጣችሁት ካራክተር ስንተኛ ኢንዴክስ ላይ እንደሚገኝ ኢንዴክሱን ነው የሚቆጥርላችሁ። ፋይንድ የሚለው ኢንዴክሱ ነው። ኢ የምትለዋ ስንተኛ ኢንዴክስ ላይ ነው ያለችው? እዚህ ጋር እንደምታዩት ኢ ስንተኛ ኢንዴክስ ላይ ነው ያለው? አት ኢንዴክስ 1 ነው ማለት ነው። ኢንዴክስ የሚለውም ተመሳሳይ ነው። ፋይንድ እና ኢንዴክስ ሁለቱም ተመሳሳይ ነው። ልዩነቱ ምኑ ላይ ነው? ፋይንድ ከተባለ የሚሰራላችሁ ፋይንድ የሚለው ምንድነው ከኢንዴክስ የሚለየው? የማይሆን ካራክተር ብንሰጠው ለምሳሌ ዜድ ብንለው ምንድን ሪተርን የሚያደርግልን -1 ነው ሪተርን የሚያደርግልን። ዜድ የሚባል እዚህ ውስጥ የለም። ኢንዴክስ ላይ ግን ዜድ ካረጋችሁት የሌለ ካራክተር ከሰጣችሁት ኢረር ነው የሚፈጠረው። ምን ላይ? ኢንዴክስ ላይ ኢረር ይፈጠራል። ፋይንድ ላይ ግን ኢረር አይፈጠርም። -1 ነው የሚሰጣችሁ ማለት ነው። ካፒታላይዝ ከተባለ ደግሞ ኖርማል እንደምታውቁት የመጀመሪያውን ስፔሊንግ ብቻ ካፒታል ያደረገውና ሌላውን ስሞል ያደርገዋል ማለት ነው። ሎወር የሚለው ደግሞ ሙሉ ወደ ሎወር ይቀይራቸዋል። አፐር የሚለው ሙሉ ወደ አፐር ኬዝ ነው የሚቀይራቸው። እዚህ ጋር እንደምናየው የዚህ አውትፑቱ ሎወር ከተባለ ሙሉ በሙሉ ወደ ሎወር ይቀይረዋል። አፐር ከተባለ ሙሉ በሙሉ ወደ አፐር ይቀይረዋል። ቀጣይ ላይ ስለ ታፕ እናያለን።